የተፈጥሮ ማዳበሪያ ወይም ኮምፖስት በጥራት ከተዘጋጀ መሰረታዊ የሚባሉ የእጽዋት ንጥረ ነገሮችን የያዘ በመሆኑ ለምርት ጭማሪ ከፍተኛ አስተዋጽኦ አለው። ስለሆነም ለአርሶ አደሩ የሚሰጠው ጠቀሜታ ከፍተኛ ስለሆነ ሁሉም አርሶ አደር ማዘጋጀት ይኖርበታል። ከዚህም ባሻገር የማዳበሪያ ወጪን ይቀንሳል፣ ምርትንም ቀጣይነት ባለው መልኩ እንዲያድግ ያደርጋል። ስለሆነም ዛሬ አርሶ አደር ደሳለኝ ልጃለም የተፈጥሮ ማዳበሪያ አዘገጃጀት ተሞክሮን እናካፍላለን። ተከታተሉን። አቤት እንደምን አለ? ደህና እግዚአብሔር ይመስገን። መጀመር ይቻላል ስራው? አዎ፣ ለኮምፖስት የሚያገለግሉ ቁሳቁሶችን አዘጋጅተሃል እኔም እንደማየው። እስኪ እንግዲህ ወደ ስራው ከመግባታችን በፊት ኮምፖስት ማለት ምን ማለት ነው? ኮምፖስትን እስከ መስራታችን በፊት ቅድመ ሁኔታዎች፣ ኮምፖስትን ለማዘጋጀት ቅድመ ሁኔታ ማድረግ ያለብን ሁኔታዎችን አብረህ ታብራራለህ። ያው የተፈጥሮ ማዳበሪያ ማለት ተካባቢያችን ከሚገኙ ቅጠላቅጠሎችና ተከብቶች ቅሪት የሚሰራ የተፈጥሮ ማዳበሪያችን አፈር ጨምረን አመድ ማርገን የምንሰራው ማዳበሪያ የተፈጥሮ ማዳበሪያ ይባላል። ለማንኛውም ጥቅሙ ግን ወደ ጥቅሙ ስንገባ ያው አንደኛ የመሬት ለምነት እየጨመረ ይሄዳል፣ ሁለተኛ ደግሞ ምርትና ምርታማነት ይጨምራል። ስለዚህ ኮምፖስት አካባቢያችን ከሚገኙ ቁሳቁሶች ስለሚሰራ ያው ከመስራታችን በፊት ያው የመስሪያው ጉድጓድ ተቆፍሯል። ይሄ ጉድጓድ ያው የተቆፈረ ያው እንግዲህ መጀመሪያ መሆን ያለበት ትልቅ ጥላ ስር ላይ ነው። ማንኛውም ጥላው ደግሞ ያው ለኮምፖስት የሚመች ጥላ መሆን አለበት፣ ሰፋፊ ቅጠሎች መሆን አለበት እንጂ እንደ ባህር ዛፍና እንደ ሌላ ነገር ጥላ ነገሮች መሬት ላይ የሚመጡ ነገሮች አይሆኑም። ስለዚህ ስፋትና ጥልቀት ሜትር ናት፣ ዝልቀቷ ያው 20 ሴንቲሜትር ናት። ስለዚህ ቁመቷ ወደዚህ የሚለው ደግሞ ያው 2 ሜትር ነው። ይሄ 2 ሜትር ማለት ያው 4 ክንድ ይሄንን ርዝመቱ እንግዲህ ያው እንዳለን ቁሳቁስ ነው እንጂ ተውለት ቤት በላይም መጨመር ይቻላል። ጥሩ። እንግዲህ አንተ እንዳልከን ኮምፖስት ከመሬት በላይ ለማዘጋጀት ጥላ መሆን አለበት፣ ከንፋስ ነፃ መሆን አለበት፣ በጎርፍ የሚያገኘው ቦታ መሆን የለበትም በሚለው ተነጋግረናል። ሌላው እዚህ ላይ ወደ መሬት ጠልቀን የምንቆፍራት 20 ሴንቲሜትር ነው ብለህናል። እንግዲህ እዚህ ላይ የምንደረድረውን ድርዳሮው ላይ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የሚያገለግለንን ቁሳቁስ እስኪ ብታብራራለን። ያው እንግዲህ ለቁሳቁሶችን ካዘጋጀን በኋላ መጀመሪያ የምንጀምራቸው ነገሮች ያው እነዚህ ናቸው። ይህን የማሽላ ቁርጥራጭ ታጣን ደግሞ ይህንን መጠቀም ይቻላል። ዋናው ጥቅሙ ምንድን ነው ሲባል ኮምፖስቱ ሰርተን እንጨርስ ዋናው አየር ዝውውር እንዲሰጡ ነው ለኮምፖስቱ። ይህም ሆነ ጥቅማቸው አንድ ነው፣ ግን ለአየር ዝውውርና እርጥረት ነገሮች ወይም ደግሞ ንጥረ ነገሮች ወደ መሬት ሰርጎ እንዳይገቡ ነው። ሌላው ያው ተገለባ ቀጥለን የምናደርገው ቁሳቁስ ያው አረንጓዴ ቅጠላቅጠል ነው። ከአረንጓዴ ቅጠላቅጠል የማንጠቀማቸው ነገሮች አሉ። እነሱም ያው እንደ ባህር ዛፍና እንደ ስንዝ ያሉ ነገሮች መጠቀም አንችልም እንጂ ቅጠለ ሰፋፊዎችን መጠቀም እንችላለን። ያው ሶስተኛ ደግሞ ቀድሞ መዘጋጀት ያለበት የከብት እበት ወይም ደግሞ አዛባ ነው። ያው በአራተኛ ደግሞ ከእንጨት የምናገኘው አመድ ወይም ደግሞ ቅሪት ዋና መዘጋጀት ያለበት በአራተኛ ደረጃ ማለት ነው። ያው ማዘጋጀት ያለብን ቀድሞን የጫካ አፈር ወይም ለማፈር የሆነ ማዘጋጀት አለብን። ያው ለማፈር ደረቅ ምን ከሆነ ውሃ ለማርከብከብ ውሃ ያስፈልገናል። ጥሩ። በጣም እንግዲህ ይሄ እንደምናየው እርጥብ ነው አፈሩ፣ ስለዚህ ውሃ አያስፈልገም። ከዚህ በመቀጠል የምናደርገው ምንድን ነበር? የምናደርገው ያው ችካሎች፣ የተዘጋጁ ችካሎች አሉ። እነሱን ሁለቶችን አንተ ትከል፣ እኔ ሁለቶችን መትከል እችላለሁ። እሺ። ይህ የአራቱ ችክል ችካሎች ዋናው ጥቅም ምንድነው ትለኝ? ያው ኮምፖስት አዘጋጅ ስደረድር
ያው ወደ ዳር እንዳልወጣ ነው ዋናው ትልቁ ጥቅሙ። እና ያው የተወዳደረ ኮምፖስት ለመስራት ነው እንጂ ዋናው ደግሞ አቅፎ ሁሉም ነገር በዚህ አቅፎ እንዲይዝልኝ ነው ችጋሎች የሚረዱኝ። ያው ይሄ እንደምታዩት 20 ሴንቲሜትር መሬት ግድግዳ የተቆፈረው ለገለባ መደርደሪያ ነው። ለገለባ መደርደሪያ ገለባ ተደርድረን ተጨረስን በኋላ ያው ለአረንጓዴ ቅጠላ ቅጠል የምንደረድርበት ደግሞ ያዝልኝ እዚህ ላይ ይለካ 15 ሴንቲሜትር እንለካለን እዚህ ጋር ነው። እሺ ከዚህ በመቀጠል ምንድነው? ያው ከዚህ በመቀጠል ደግሞ 15 ሴንቲሜትር አረንጓዴ ቅጠላ ቅጠል ተደረደርን በኋላ የምናደርግ 2 ሴንቲሜትር ያው የከብት አዛባ ወይም ምበት ነው የምናደርግ። እሺ 2 ሴንቲሜትር ላይ ያዝ ማለት ነው። አዎ ልክ። እሺ ከዚህ በኋላ ያው በዚህ ከዚህ በመቀጠል በት ወይም ደግሞ አዛባ ታረግን በኋላ አሁንም 2 ሴንቲሜትር ደግሞ አመድ እናደርጋለን። እሺ ከዚህ በመቀጠል ያው አመድ ታረግን በኋላ ደግሞ ያው የመጨረሻው ማለት ነው እንግዲህ 2 ሴንቲሜትር ደግሞ አፈር እናደርጋለን። እሺ እሺ ይሄን ካደረግን በኋላ ምንድነው የምናደርገው? ከዚህ በኋላ 1 ሜትር 5 ነጥብ እስከምደርስ ድረስ ወይም ደግሞ 1 ሜትር 50 እስከምደርስ እንሰፍራለን። በአውረግ እየጨመርን መሄድ ነው። በአውረግ ማለት ነው እንግዲህ በቅደም ተከተሉ አይነት። ከዚህም በኋላ ሲባኮ እናዞራለን። ኦኬ አራቱም ላይ በዚህ ልክ ካደረግን በኋላ ሲባኮ እናዞራለን። ሲባኮ ኦኬ ሲባኮን እንደምንድነው የምናዞረው? ያው እኮ ለማዘጋጀት እንዲቀራን ወደ ዳርም ቢሆን እንዳይወጣብን ማለት ነው። እሺ ስለዚህ የት ጋር እንሰራው? እዚህ ጋር ምን መስር? ስንት ሴንቲሜትር ነው ስለየ ነበር ያደረግነው? 20 ሴንቲሜትር። እሺ ከዛ የት ጋር እንሰር? እዚህ ጋር እዚህ ጋር የት ይሄ ስንት ሴንቲሜትር መሆን ያለበት? ከዚህ 20 ሴንቲሜትር። ያው በመጨረሻውም ላይ በስንት ሴንቲሜትር ነው የምናስረው? ያው በ20 ሴንቲሜትር መሆን አለበት። እሺ እዚህ ጋር መጨረሻ ላይ እዚህ ላይ እናበታለን። ያው እንግዲህ በበራችን ወይም ሲባጋችን ወጥረን ተጨረስን በኋላ ያው ይህን የበቆሎ አገዳ 20 ሴንቲሜትር እስከሚሆን ድረስ መደርደር ነው ያለብን። ያው እንግዲህ እንደምታዩት ያው ገለባው ትንሽ የተወሰነ አንሶኛል። ይሄ ታነሰኝ የግድም ስንዴ ገለባ መጠቀም አለብኝ። 20 ሴንቲሜትር እስከሚሞላ ድረስ እሱን አውጥቼ መጠቀም አለብኝ። ያው እንግዲህ 20 ሴንቲሜትር ገለባ አድርገናል። ተንግዲህ ባላ ማድረግ የለብንም። ያው 15 ሴንቲሜትር በለካ ነው አውጣው። እሺ ስንተኛው ላይ ላድርገው? በተለካው ላይ 15 ሴንቲሜትር። እሺ ስንተኛው መስመር ማለት ነው? ሁለተኛው ማለት ነው። እሺ አባ አሰሰበው ገመድ ሞጥረው ትክክል ወጣለሱ። አዎ እሺ ይመጣልኛ። እሺ ከዚህ በመቀጠል ምን ማድረግ ያለብን? ያው ከዚህ በመቀጠል እንግዲህ በ15 ሴንቲሜትር ልክ አረንጓዴ ቅጠላ ቅጠል ነው ማድረግ ያለብን። ገመዱ እስኪሞላ ማለት ነው? አዎ እሺ። ና አረንጓዴ ቅጠላ ቅጠል እሺ። ገመድ ወይ ነው ሲያጎስተን ምን አድረስ እስከ 15 ሴንቲሜትር ድረስ አረንጓዴ ቅጠላ ቅጠል እናደርጋለን። ይኸው የምናደርገውም ለኮምፖስት የሚመቹ ነገር መሆን ያለባቸው። ባርዛፍ ቅጠል እንዳታደርግ ተጠንቀቅ፣ አውሮ ሊመጣ ይችላል። ስለዚህ ስለዛ ቅጠል የማይፈለግም እንጨቱ ጠንካራ ስለሆነ። ለምንድን ነው የባርዛፍ ቅጠል ማድረግ የሌለብን? በተፈጥሮ ያው ቅጠሉ ደረቅ ነው፣ በዛ ላይም ደግሞ መጣል ስለሆነ እሱ ለማንኛውም አይፈልግም። ስለዚህ እዛ ላይ ሙላው። እሺ ያው ይሄ እንትን ለማይል ጫን ጫን እያደረክ ወይስ ባሽ የማይገኝ እንጨት ማድረግ አይቻልም።
ከዚህ ጋር ተያይዞ ካርም ያበበ ያፈራ ማድረግ የለብንም ስትለኝ ነበር። ምን እንደሆነ ነው እንደዛ ማድረግ የለብንም? አይ ምናልባት እነዚህ አረም ጋራ ዝርያቸው ያሩ ተመጥቶ ኮምፖስቶን ማለኝም በስበታ ነው። ስለዚህ ኮምፖስቱ በተመሳለ በተወጠነ ሰዓት ዘራቸው አብሮ ይሄዳል። ስለዚህ እነሱ አይፈልጉም። እሺ ወሬን ቡኒ ተቀምሎ ይደረግ አለበት። ከዚህ በኋላ ነው አስራ አምስት ዲግሪ ተሰምላ በኋላ ቀጣዩ መጨመር ነው ማለት ነው። ሲበጉን ከፈናው እሺ ታድጋ ግራ ሴንቲሜትር ላይ አድርገው። እሺ ከዚህ በኋላ ልጃም ትልኝ በህናም ትልኝ እንዴ ነገር ብጠይቅ ትመልስልኛለህ? እንዴ ነው አሁን ይሄ ሌላ አሁን የሚያስገርም ነገር አለ። ምክንያቱም ምን መሰለህ፣ አሁን ቤቱ መጨረሻ ላይ አነሰብኝ። አፈር እንትኑ ቅጠላቅ ብሎ እየረዛ ነው። በቃ እነዚህ ቀርዝ የሚባሉት ነገሮች መብዛት ነበረባቸው ነው የእኔ ሀሳብ። ግን እንዴት ነው አሁን እነዚህ ቅጠሎች የህዝብ በሄዱ ቁጥር ቀርዝ እያነሰ በሄደ ቁጥር እንዴት ነው ኮምፖስት መብራላት የሚችል የሚለው ነገር። ያው የጠየቀው ጥያቄ ተገቢ ነው፣ መጠየቅ ያለበት ነገር ነው። እኔም ስጠብቅ ነበረ ያው እበቱ የሚያንስበትና ቅጠሉ የሚበዛበት ምክንያት ቅጠሉ ላይ ዩሪያ ወይም ዳፕ እያላችሁ የምትገዙት ማዳበሪያ ላይ የምናገኘውን ንጥረ ነገር ከዚህ ከአረንጓዴ ቅጠላ ቅጠሉ ነው የምናገኘው። እዚህ እበቱ ላይ ደግሞ ረቂቅ የሆኑና ህይወት ያላቸው ነገሮች አሉ። ይህንን ያደረግነውን አረንጓዴ ቅጠላ ቅጠል ወደ እንዲብላላ የሚያደርጉልን ማለት ነው። ወደ ማዳበሪያነት የሚቀየሩ አዎ፣ እነሱን ብቻ ነው ለማግኘት ብቻ ነው የምንጠቀመው እንጂ ቀልጅ ወይም ለምን ነው ብለን ማለት አንችልም ነው። በጣም እንደ አርኪ አድርገህ ነው የመለሰልኝ። ምክንያቱም እኔ በሚገባ ቋንቋ ነገረኝ። ግን እኔ እስካሁን ድረስ እምነቱ እንዴት እንደሆነ ትንሽ ረስ ስለ ግዛብ ነው ነበር እና ምክንያቱም ምንድነው ቀርዙ በበዛ ቁጥር እንትን እንጨቱ በበዛ ቁጥር አርሶ አደሮች አንዳንድ ጊዜ ጓሯቸው ላይ ይሄ ቀልዝ ነው እያሉ የሚበትኑበት ሁኔታ አለ። ግን ይህንን በምንበትንበት ጊዜ የተለያዩ በሽታዎችን ተባዮችን አብረን ይዘን ወስደን ነው የምንበትነው። ግን ተብላልቶ ይህንን ያረግነውን አረንጓዴ ቅጠላቅጠል አብላልተውልን ወደ ማዳበሪያ ቀይረውልን ለም ወደ ሆነ አፈር ሲቀይሩልን ከቀየሩልን በኋላ ወስደን ስንበትነው ግን ያፈሩን ለምን ጨመርን ማለት ነው የሚለው ነው እንግዲህ። እሺ በጣም ነው የማመሰግን። አርኪምስ እንትን መልስ ሰጠኛል። እኔ ሁለት ሴንቲሜትር በት ያደረስን በኋላ ወደ ቀጣይ ወደ አመር ነው ምንችል አመር ነው ማድረግ ሲባገኑ ከፍ ማድረገው መጀመሪያ ይህ አመድ አምጥ ልናተን ማነሽ ማነሽ የኮሚደር ነገር እንዴት ነው ቀልዙ አንድ ላይ ሆነ? ሁሉም ቀልዝ አንድ ላይ ሆነ እንዴት ነው? መጀመሪያ መደረግ የነበረበት በአረንጓዴ ቅጠል ላይ በት ሳይሆን አፈር ነው ይደረጋል ብዬ ማስቤ ነበር። ግን እንዴት አሁን የጠየቁ ወርጃ አለ። ምክንያቱም እንዴት እንደሆነ አማርኛ አልገባኝ ነው እንጂ ዝም ብዬ አለምንም ነገር አይደለም የጠየቁ። አዎ የጠየቀኝ ለምን እበቱ ላይ አመድ እናደርጋለን የሚል ጥያቄ ነው የጠየቀኝ። አዎ እሱ ነው። ይሄ ማለት ጥሩ ጥያቄ ነው። እበቱ ላይ አመድ የምናደርግበት ምክንያት እበቱ ላይ አሲድ አለ፣ ከበቶች እንትን ከከብቶች የሚወጣ አሲድ ማለት ነው። አታውቀውም እንጂ ዩሪክ አሲድ የሚባል አሲድ ከበት ጋር የሚወጣ ይሆናል። ያንን አሲድ ወደ ለምነት የሚቀይርልን ነው የሚቀንስልን፣ አሲዳማነቱን የሚቀንስልን አመዱ ነው። ያው ይሄ ምን አመድ ታላበስ ነው ያላ ወደ ሴንቲሜትር ቀጣይ ደግሞ አፈር ስቶ ወደ ሴንቲሜትር ያው እናረሳለን። ስለዚህ ገበሩ ነው ትንሽ ከፍ እናድርግ ማለት ነው። እሺ በሁለት ሴንቲሜትሩ ከፍ ካደረግነ እሺ በቃ ከዚህ በኋላ ያው አፈር ታደርግልኛለህ። እኔ አምሰላስላለሁ፣ አንተ ዳካፋ ይዛል። እነዚህ የማይጠቅሙ ስራ ስር ነገሮች ባታመጣቸው ምንም አይደለም። እነሱ ስለማይጠቅሙ ብታቸው ነገሮች ችግር የለውም። በዚያ ጋርክ ደህና ሁና መውላት አለባት፣ መጠጋት አለባት።
እሺ ስለዚህ ዙሪያ ማስተጋል ማለት ነው። እሺ ስለዚህ በደመሩ ልክ ሆነ ማለት ነው። መጀመር ልክ ከሆነ በኋላ ያው እንግዲህ በቅደም ተከተል እንደ መጀመሪያችን አድርገን እንጀምራለን ማለት ነው። እሺ እንግዲህ ያው አፈሩ ደረቅ ቢሆንም ውሃ ያስፈልገን ነበር፣ ግን አፈሩ እርጥብ ስለሆነ ውሃ ያስፈልገንም ወደ ቀጣዩ ነው የሚሄድ። ይሄን ካስተካከልን በኋላ ያው ገመሩን ከፍ እናደርጋለን። እሺ ስለዚህ ወደ ሚቀጥለው ከፍ እናደርጋለን ማለት ነው። አዎ አመል ላይ ነው የምንጠቀመው 15 ሴንቲሜትር። አዎ ከዚህ በኋላ እንግዲህ በቅደም ተከተል አረንጓዴ ቅጠል እንጀምራለን። ምናልባት ያው እንትን የምንጠቀምበት እንግዲህ ገለባ አረንጓዴ ቅጠላ ቅጠል 15 ሴንቲሜትር እስከሚደርስ ድረስ ማድረግ ነው ያለብን። ስለዚህ ከመጀመሪያው ጀምረን ያደረግነው እስከምንፈልገው ቁመት ድረስ እናደርጋለን ማለት ነው። አዎ 1.5 ሴንቲሜትር እስከሚደርስ ድረስ እያደረግን መጨረስ ያለብን። ያው ሰርተን ያው እንደታየ ተዘጋጅቷል። ተዘጋጀ በኋላ ቅድም የረሳነው ነገር አንድ ነገር ቀርቷል። እሱ ምንድነው ብትለኝ ያው ይሄ መሀል ላይ ያው ትንሽ ስለሆነች ኮምፖስቷ መሀል ላይ ማድረግ አለብን። ይሄን ለምንድን ነው እሱን የምናደርገው? ይሄን የምናደርገው ያው ኮምፖስቱ መግላላት እና ለመግላላት ይነግረናል ማለት ነው። ያው ሙቀት ፈታሽ ማለት ይቻላል። አሁን እሱ ያንድ ነው የማደርግ ብላል። ይሄ ርዝመት መጨመር ብትችና ቁሳቁስ መኖር ቢኖርስ? ያው በረዘመ ቁጥር በየ 50 ሴንቲሜትሩ አንዳንድ ሸንበቆ እየጨመረ ነው ያው ይስተላል። በዚህ ርዝመት ማለት ነው ጥሩ ነው። እቺ ያው አጥቋ እንደምታያት ውስጥ ውስጥ ጠቅላላ ተበስታለች ወይም ተቀዳለች ማለት ነው። እና ይሄ በተላላ ቁጥር እየቀደም ሸንበቆ ሙቀት እየጨመረ ሲሄድ ያው ኮምፖስቱ ተላልቷል ወይም ደግሞ ያው ወደ አፈር ተቀይሯል ማለት ይቻላል። ለዛ ነው አሁን የዘንብቆ የሚያስፈልገን በጥቅሉ ማለት ነው። ይሄ ስራ እንግዲህ ያው እንደምታዩ ተሰርቷል፣ ግን ያው ለቅርጻም ትንሽ ጊዜ ስለሚፈጅብን እንጂ ያው በመጨረሻ ላይ ሰርቼ ስጨርስ ያሳያለሁ። ስለዚህ አሁን ከመጀመሪያው ጀምሮ ያለውን የተጠቀምነውን ነገር ወደ እያሳደግ ነው እስከምንፈልገው ቁመት ድረስ ልክ እንሄዳለን ማለት ነው። አዎ ቅድም እያለው በሜትር ከሃምሳ እስከሚወስድ ድረስ ያው ጨርሰን በቅደም ተከተል ከዚያም በኋላ መምረግ ነው። እሺ ስለዚህ ወደሚቀጥለው እንሂድ። አዎ እንደምታየው ተሰር ጀምረን የተነሳንበት ያው ተደረቅ ገለባ ጀምረን የተነሳ ስምንት አረንጓዴ ቅጠላቅጠል አድርገናል። ተደረቅ ገለባ በኋላ ከዛ የከብትበት አድርገናል። የከብትበት አድርገን በኋላ ያው በስንት ሴንቲሜትር እንደተደረገ ዘው ትንያል? እሺ ያው ሴንቲሜትሩ መጀመሪያ ደረቅ ገለባ በ20 ሴንቲሜትር እናደርግነው። ደረቅ ገለባውን 20 ሴንቲሜትር ታደርግን በኋላ አረንጓዴ ቅጠላቅጠሉን 15 ሴንቲሜትር እናደርግነው። 15 ሴንቲሜትር ታደርግን በኋላ መጨረሻ ላይ እንትን ያው ቦቱን ደግሞ በ2 ሴንቲሜትር ነው። ከዛ ቀጥለን አመድ እናደርግን። አመድም ያው 2 ሴንቲሜትር እናደርግን። አመድ ታደርግን በኋላ ደግሞ ያው አፈሩን በ2 ሴንቲሜትር አድርገናል። ታደርግን በኋላ ያው እያን እያን በቅደም ተከተል እዚህ ላይ ይደርሰናል። ከዚህም በኋላ ያው እንግዲህ የምንዘጋጅ ወደ ምርግቻና ሸንበቆ እንደምታየው ተደርጓል። ይሄም ምክንያቱም ምንድን ነው መሰለህ ያው ውስጡን ከስር ጀምሮ እንዲውላላና ያው ወደ ማድናት ይቀየርልኝ ማለት ነው። አየር ወደ ውስጥና ወደ እንዲያስገባ ማለት ነው። ለዛ ነውና እንግዲህ ያው ወደ ምርግን ጀምሮ ያለብን ማለት ነው። ያው ወደ ምርጋውን ምርጋውን ያው ምክንያቱ አገልግሎቱ ለምን መሰለህ ያው አንደኛ ኮምፖስቱ እንዲውላላ ያደርገልናል። ሁለተኛ ደግሞ አየሩን ለማብላላትና ወደ ዳሪ አየሩ እንዳወጣ ያደርጋል። በቃ የመጨረሻ ማለት ሙቀት እንዲኖር ባለው ውስጡ ሙቀት ይኖረዋል። ለዛ ነው ዋናው ጠቀሜታው። ስለዚህ መመረግ ያለበት በምን ሊሆን ይችላል? ይሄ ነገር የሚመረገው ያው አንደኛው ዋናው ተፈላጊነቱ የሚመረግበት አዘራ ቢሆን ይመረጣል። ምክንያቱም ለመመረግ ይቀናል፣ እዚያ ላይ ደግሞ አይን ይቃል እና በጭቃ ተሆነ ደግሞ አይዝልንም። ጭቃ ያው እንደምታየው እንትን እያለ ነው ልቀቅ ልቀቅ ይላል፣ ግን አዛራ ተሆነ ያው መቱን እያዘ ስለ ስመድ ይይዛል እና በአዛራ ሊመረግ ይመረጣል። ግን አዛራ እንደምታየው ትንሽ አንሶኛል፣ ያው በጭቃ ነው የምንሞክር። እንግዲህ ከመጀመሪያው ጀምረን ከመሬት በላይ ኮምፖስት አዘጋጅተን የጨረስንበት ሁኔታ አለ። ዞሮ ዞሮ ግን መዘጋጀቱ ብቻ ሳይሆን ጥቅሙም አርሶ አደሮች ላይም አንተ ላይም ምን አይነት ጥቅም አለው፣ ኮምፖስት ምን አይነት ጥቅም አለው የሚለው ግንዛቤ ሊኖር ይገባል። እና ስለዚህ አንተ ስለ ኮምፖስት ምን አይነት ግንዛቤ አለ? ለአርሶ አደሮች ምን አይነት ግንዛቤ መስጠት ትፈልጋለህ?
ያው እንግዲህ ኮምፖስት ተሰራን በኋላ ወደ ቆንታ ሲገባ ተቀምጣው እጅግ ይብላ ነው። ምክንያቱም ይችላል ሰራ ማለት ነው አንድ ገመሮች ቢያንስ አርፋለሁ ይያስባሉ። ምክንያቱም ለአንድ ገመድ የማጠውጭ ወደ ለባዛው ነው የተወሰነ ጥቅም ሰጥቶ ይያስባሉ። ምክንያቱም እንግዲህ አንድ ገመድ የማጠውጭ ወደ ለባዛው ነው አንደኛ ምንድነው ስለምን እየተጠበቀ ነው፣ ሁለተኛ ደግሞ ወጪ እየቆጠበ ነው። ስለዚህ ጥቅሙ ከባድ ነው ማለት ይቻላል። መጨረሻ ሁሉም ነገር ገልጸናል። አሁን ያው ጠብቄ ጣህ በማገኘው ቦታ ላይ ጥላ ላይ ያደረጉት ምክንያቱም በዚህ ቦታችን ጥላ አለ፣ በላይም ጥላ አለ፣ ማታም አለ የማያገኘው ግን ፀሐይ ወይም ደግሞ ፀሐይ ብራ እንዲያገኘ ኑሮ የሚያገኘው ይሁን እንሰት አምጥቼ በላይ ማድረስ ይችላሉ። ምክንያቱም ያው በህልነት እንዳያልቅ ማለት ይቻላል። ፀሐይ ብራ እንዳገኘ ቁጥር እየተመነ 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 ውስጡ ደርቅ ሆኖ ማለት ይቻላል። ስለዚህ እኔ ያው በግራም በቀኝም ፀሐይ ስለማያገኘው አሪፍ ቦታ ነው ብዬ ወሰው። እሺ አያ ደሴ፣ እንግዲህ ከመሬት በላይ ኮምፖስት ማዘጋጀት ተሞክሮን ለሌሎች አርሶ አደሮች ስላካፈልክልን ከልቡ አመሰግናለሁ። ያው ይህ ተሞክሮ ለወደፊትም ቀጥሎ ሌሎች አርሶ አደሮችንም ተሞክሮን ያካፈልክ እንድትቀጥል የሚል መልእክት ማለኝ። አመሰግናለሁ። አመሰግናለሁ። በል ሰላም ዋል። እሺ ከዚህ ቀጥሎ ዛሬ ያያችሁትን የኮምፖስት አዘገጃጀት በጓሯችሁ አዘጋጅታችሁ ተጠቃሚ እንድትሆኑ አሳስባለሁ። የባለሙያ እገዛ በምትፈልጉ ጊዜም የልማት ጣቢያ ሰራተኞችን በማናገር ቤታችሁ በመጋበዝ ልክ እንደዛሬው ተጠቃሚ እንድትሆኑ ማለት ነው የምፈልገው። በተጨማሪ አመሰግናለሁ።